ቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። በሀገሪቱ እየተመዘገበ ያለው ኢኮኖሚያዊ እድገት ቀጣይነት እንዲኖረው በምርትና አገልግሎት ጥራት ላይ ትኩረት ማድረግ እንደሚገባ የሳይንስና ቴክኖሎጂ ሚኒስቴር አስታወቀ። የኢትዮጵያ ተስማሚነት ምዘና ድርጅት የዓለም ጥራት ቀንን አስመልክቶ ጥራቷን የጠበቀች ዓለምን በጋራ እንገነባለን በሚል መሪ ቃል የተዘጋጀ አውደ ርዕይ ለእይታ አቅርቧል። ተጨማሪውን ተስፋዬ ለሚሳ አዘጋጅቶታል። የኢትዮጵያ ተስማሚነት ምዘና ድርጅት የዓለም የጥራት ቀንን አስመልክቶ ያዘጋጀውን አውደ ርዕይ የከፈቱት የሳይንስና ቴክኖሎጂ ሚኒስትሯ ወይዘሮ ደሚቱ አምቢሳ እንዳሉት የጥራት መስፈርቶችን ያሟሉ ምርትና አገልግሎት በስፋት በማቅረብ ተወዳዳሪ ኢኮኖሚ መገንባት ይገባል። በዚህም ጥራቱን የጠበቀ ምርትና አገልግሎት መፍጠር ከተቻለ የተጀመረውን አገራዊ እድገት ዘላቂነቱን የሚያረጋግጥ በመሆኑ በመስኩ የተለየ ትኩረት ማድረግ እንደሚገባ ነው ሚኒስትሯ ያሳሰቡት። የሳይንስና ቴክኖሎጂ ኢኖቬሽን ፖሊሲ በማውጣት በተያያዝነው የእድገትና ትራንስፎርሜሽን እቅድ ውስጥ ዘርፉ በቀጣይ በኢኮኖሚ እድገት ውስጥ የሚኖረውን አዎንታዊ አስተዋጽኦ በግልጽ በማስቀመጥ ወደ ላቀ ደረጃ ለማሸጋገር እየተሰራ ይገኛል። የኢትዮጵያ የተስማሚነት ምዘና ድርጅት ይህንን ዓላማ በማንገብ ለህብረተሰቡ የሚቀርቡ ምርቶችና አገልግሎቶች ጥራታቸውን የጠበቁ እንዲሆኑ ለአምራቾችና ለአገልግሎት ሰጪ ድርጅቶች የጥራት ማረጋገጫ ሰርቲፊኬት እየሰጠ ይገኛል። የኢትዮጵያ ተስማሚነት ምዘና ድርጅት ገለልተኛና በሁሉም ዘንድ ተቀባይነት ያለው የጥራት ማረጋገጫ አገልግሎት በመስጠት የተቀላጠፈ የንግድ ስርዓት እንዲፈጥር ጥረቱን አጠናክሮ እንዲቀጥል እየተሰራ ነው ብለዋል። የኢትዮጵያ ተስማሚነት ምዘና ድርጅት ዋና ዳይሬክተር አቶ ተሻለ በልሁ በበኩላቸው ድርጅቱ ልማታዊ ባለሀብቶች ጥራቱን የጠበቀ ምርት በማምረት ዓለም አቀፋዊ ተወዳዳሪነቱ እንዲያድግ በስፋት እየተሰራ መሆኑን ገልጿል። የአውደ ርዕዩ ዋና ዓላማም በምርት ጥራት የተሻለ ግንዛቤ እንዲኖር ለማስቻል መሆኑን ተናግረዋል። እኛ አገልግሎት የምንሰጣቸው አሉ። አገልግሎት የምንሰጠው በዋነኛነት ለሀገር አዊ ባለሀብት ማኒፋክቸረሮች፣ ኢንዱስትሪ ባለቤቶች፣ ማምራቾች፣ ኢምፖርተሮች አሉ። ከውጭ እቃ የሚያስገቡና አገልግሎት ሰጪዎች ናቸው። ትልቁ ነገር ሻጭና ገዥ ወይም አምራችና ሸማች ጥራት ያለው ነገር እንዲገዛ የማስተዋወቅ ስራ ነው። በአውደ ርዕዩ ላይ የተሳተፉት አንዳንድ አገልግሎት ሰጪ ድርጅቶች የውጭ ምንዛሬ ወጪን የሚያስቀሩ ጥራት ያላቸውን ምርቶች በማምረት እድገቱን እየደገፉ እንደሚገኙ ነው የገለጹት። አገሪቱን ፍላጎት ሙሉ በሙሉ ባይሟላም በአመት ወደ 270 ሺህ ሜትሪክ ቶን የማምረት አቅም አለው። በተለይ ከቅርብ ጊዜ ወዲህ ደግሞ ካለፈው ታህሳስ 2006 ዓ.ም ጀምሮ ደግሞ በሀገራችን ለመጀመሪያ ጊዜ እስከዛሬ ሙሉ ለሙሉ ከሀገር ውስጥ ሲመጣ ይመረጥ የነበረን ዋይር ሮድ ወይም ስታፋ ብረት የሚባለውን ምርት በማምረት ለሀገራችን ኢኮኖሚ አስተዋጽኦ እንዲያደርግ የበኩሉን አስተዋጽኦ አድርጓል። የዓለም የጥራት ቀን በዓለም አቀፍ ደረጃ ለ26ኛ በሀገር አቀፍ ደረጃ ደግሞ ለ3ኛ ጊዜ ከህዳር 10 እስከ 13 2007 ይከበራል። የኢትዮጵያ ብሔራዊ ባንክ ወዳደረሰን መረጃ ስናልፍ ደግሞ ሁሉም የሀገሪቱ ባንኮች ዛሬ አንዱን የአሜሪካ ዶላር በሀብር እየገዙ በሀብር ከ19 እየሸጡ ይገኛል። ባንኩ ከወርቅ አቅራቢዎችም ባለ 4 ካራቱን 1 ግራም ወርቅ በ807 ብር ከ51 ሳንቲም እየገዛ ይገኛል። ተጨማሪ መረጃዎችን አብረን እንከታተል። በአሜሪካ የዋጋ ግሽበት በጥቅምት ወር ለውጥ ሳያሳይ 1.7% ሆኖ መቀየቱን ዩሮኒውስ ዘገበ። የኢኮኖሚ ባለሙያዎች እንደሚሉት አሁን ግን ዋጋው እንዲጨምር የሚያደርጉ አንዳንድ ተጽዕኖ ፈጣሪ ምክንያቶች እየተስተዋሉ ነው። ዘገባው እንዳለው ባለፈው ወር በሀገሪቱ የነበረው ዝቅተኛ የነዳጅ ዋጋ ለዋጋ ግሽበቱ ባለበት እንዲቀጥል ምክንያት ሆኗል። ምንም እንኳን የመስተንግዶ አገልግሎትና የጤና ወጪዎች ጨምረው የነበሩ ቢሆንም አሜሪካ በተቀዛቀዘው የዓለም ኢኮኖሚ ውስጥ የዶላር ጥንካሬን ለማረጋገጥ ባደረገችው ጥረት የግሽበት መጠኗንም የሀገሪቱ ማዕከላዊ ባንክ ባስቀመጠው የ2% ጣሪያ በታች ማድረግ ችላለች። ሆኖም ከግሽበት ጋር ተያይዞ ሊከሰት በሚችለው የገበያ ውድቀት ላይ ሀገሪቱ ትኩረት መስጠት እንዳለባት ባለሙያዎች መክረዋል።